ገዳም ነበርኩኝ ለአንድ ዓመት አሞኝ እና እየተመላለስኩ ጠይቃት ነበር። በጣም ሰው ታምናለች። እናቷ ነበረች እየደወለች እንዴት እንደሚያደርጋት የምትነግረኝ። እና በጣም ከባድ ጊዜ ነበር ማለት የሆነ አንድ ዓመት ያህል ስንለኝ እኔ ያደርሷ በጣም ብዙ ነገር ሆኛለሁ። እናቴ ተቀጥራ ነው የምትሰራው እና አራት ወር ሙሉ የእግዚአብሔር ስራ ነው በእርግጥ እያንዳንዱ ነገር፣ ግን አራት ወር ሙሉ እናቴ ቀርታ እና አላባረሯትም አሰሪዎቿ ማለት ነው ያውቁ ነበር። ግን አራት ወር ሙሉ ፈቃድ የሚሰጥ ድርጅት አለ? እዛም በገባው ሰዓት አጠገቧ ምናምን የነበሩ ሰዎች ነግሮኝ ነበር እንዴት እንደሚያደርጋት እና ብቻ ሁሉም ሰው ከሁሉም ሰው ጋር ጓደኝነት መመስረት የሚችል ይመስለኝ ነበር። ግን ጓደኝነት ለተመረጡ ሰዎች ብቻ ነው። ነውር ብለናል። እኔ ሬማ ካሳውን እባላለሁ። ዲዛይነር ሬማ ካሳውን። እሷ ደግሞ ሶስና ታይ ይባላለሁ። ጓደኛሞች ነን። እዚህ መጣ ነው ካሳለፍ ነው ጥሩ መጥ ነገር ለእናንተ ለመጋረት ነው እዚህ ድረስ ላጋበዛችሁን እናመሰግናለን። ታቀኛለሽ ብዬስ እኔም በደንብ ነው ማቀት። አዎ ይታወቃል። ምን ሳረጋ አስቀናሻለሁ። ከጓደኞቿ ጋር ስትሆን ሌሎች ጓደኞች አሏትና እኔ ምትሉታንኪ በጣም ነው የምናደረው። በተለይ ከነሱ ጋር ሆና ስልኳ የሚዘጋው ነገር ቻርጅ ነው እኮ ስለ አይደለም። እሺ እኔ ምናደዳለሁ። እኔ ምናደደው እቀናለሁ። ለምን እሱ ቢሆን ነው ይመስለኛል። ለዛ ነው እኔ ስዋሽሽ። እንዴት ታውቂያለሽ? አችልም ስጀመር ማውሻ አችልም። በደንብ ነው የማቀባት። አይደለም እኔ ሌላ ሰው ራሱ ገና የማያውቃት ሰው ራሱ ስትዋሽ በጣም ያቀባል። ድምፅ ይንቀጠቀጣል። የሆነ መሀል ላይ ጸጥ ትላለች ምናምን እና ውሸትሽ ነው ስላት ትስቃለች። በዛ ወጥቶ ነው የማቀባት። ምንም ደቂቃ ራሱ ከጅብኝም አልናገርም። ግን ብዙ ጊዜ የሆነ ያጠፋሁት ጥፋት ካለ ዝም ነው የምለው። ሌሎች ጓደኞች የሚያደርጉት ወይም ሌሎች ጓደኞች ጋር ያለ እኔ እና አንቺ ጋር የለም የምንለው ነገር አንድ ነገር አለ። መልሽ ማንጣለው አንጣለው። ተጣልተን አናውቅም። ሰባት ዓመት ሙሉ አንድም ቀን ተጣልተን አድረን አናውቅም። የምናኮርፈው እሷ በማርፈድ ነው፣ እኔም በእኔ የምታቆርፈው በማርፈድ እና ስልክ አላነሳላትም ብዙ ጊዜ በእሱ ነው። ግን ወዲያው ነው የምንነጋገረው። ስንገናኝ ቅድም አናደሽኝ ነበር ምናምን እንባባላለን። ወዲያው እና ተጣልተን አናውቅም። ያው እንግዲህ በደንብ ስለምንተዋወቅ እና ደግሞ አንድ አይነት ባህሪ ስለሚኖረው በብዛት በእርግጥ አሁን እኔ በብዛት እሷ ተጫዋች ነች፣ እኔ ደግሞ ዝምተኛ ነኝ። ብዙ ሰው ለመግባባት ምናምን ጊዜ ወስዱብኛል። ከዛ ውጪ አንድ አይነት ባህሪ ነው ያለን። ቶሎ ታጎርፋለች፣ እኔም እንደዛው። ወዲያው ትረሳዋለች፣ እኔም እንደዛ። ለዛ ነው እናንተ እናወራበታለን። ምንም ነገር ይፈጠር ካስቀየመችኝ በደንብ ነው የምነግራት ወዲያው ማለት ነው። ለዛም ይመስለኛል የማናሳድረው ማነጣለ። ይሄ ከባድ ጥያቄ ነው። ለእኔ ብለሽ ያደረግሽልኝ ትልቅ ነገር ማረሳ ማውራት አልፈልግም። ምን አይነት ጥያቄ ነው? አንቺ ማትረሹ ወይ ማውራት አልፈልግም ማለት ግድ ነው። ብዙ ሰው የማያውቀው ነገር ነው አይደል? በቤተሰብ የቀረ ነገር ነው። ቤተሰብ እና ጥቂት ሰው ታማ ለአንድ ዓመት ገዳም ገብታ ነበረ እና እየተመላለስኩ ጠይቃት ነበር። ብዙ ጊዜ ለሰው ታወራዋለች። እኔ ላውራው? እሺ። በጣም ነው የማረሳው እሱ ነገር። ምንድን ነው ገዳም ነበርኩኝ ለአንድ ዓመት አሞኝ እና ህመሙን መሰለ ማለት መማር አልቻልኩም። ትምህርት ቤት ብዙ ነገሮኝ ያለው እሷም ነበረች እና ራሴን ምንድነው ማለት ማነቅ ምናምን አይነት ነገር ትምህርት ቤት ሲሄድ አንድ እግሬ ወደ ምንድነው ወደ መኪናው የሆነ እንደ ማግኔት አይነት ነገር በቃ ኮንትሮል ማድረግ ያቅተኛል ማለት ነው። እና በወቅቱ አይገባኝም ነበር እና አንድ እግሬ ማን ነው የሚቆጣጠረው የኔ አይደለም እንዲ ምናምን ብዬ ስቅ ነበር በራሴ። እና ይሄ ነገር የገባኝ ገዳም ሄጄ ብቻ እንደዛ እንደሆነ ይሄ የእርኩስ መንፈስ ስራ እንደሆነ አይነት ነገር ነው የተረዳሁት እንጂ በእርግጥ አላውቅም ነበር። እና ከባድ ነበር። በሰዎች ምክንያት ደርሰ እንደመተ እንደዛ ነበር። ወንዶቹም አንዱ መስተፋቅር ምናምን ያስሩበት በዘዎች ብዙ ነገሩን አታውቅም ነበረ ማለት እናቷ ነበረች እየደወለች እንዴት እንደሚያደርጋት የምትነግረኝ። እና በጣም ከባድ ጊዜ ነበር ማለት የሆነ አንድ ዓመት ያህል ስንለኝ እኔ ያደርሷ በጣም ብዙ ነገር ሆኛለሁ። እና ደግሞ ያ ነገር በሰው ምክንያት ሲሆን በጣም ያስጠላል። ብዙ ማለት አልፈልግም በእርግጥ ግን
ብቻ በሰሞች ምክንያት ነው እንደዚህ አይነት እና በቃ እሷ አታቀም እናትየው የደወለች ትነግረኝ ነበር በደወልኩ ሰዓት እዛም በገባው ሰዓት አጠገቧም ነው የነበረው ሰዎች ነግሩኝ ነበር እንዴት እንደሚያደርጋት እና እሪ አንቺ አልፋልኩ ብቻ አልፏል ያ ተምራበታለች ሳትጎዳ ቢሆን ደስ ይለኝ ነበር ሳትጎዳ በፊት ትምህርት ትወስድበት ግን ከዛ ለማለት እናቴ ነበረች አብራኝ የገባሁት እንደውም መስከረም 30 ነውና እናቴ አብራኝ ነበረች እና ለአራት ወር አምስት ወር ምናምን አብራኝ ቆይታለች እናቴ ከባድ ነበር ማለት እናቴ ተቀጥራ ነው የምትሰራውና አራት ወር ሙሉ የእግዚአብሔር ስራ ነው በርግጥ ያንዳንዱ ነገር ግን አራት ወር ሙሉ እናቴ ቀርታ እና ላባረሯትም አሰሪዎቿ ማለት ነው ያቁ ነበር ግን አራት ወር ሙሉ ፈቃድ የሚሰጥ ድርጅት አለ ግን እግዚአብሔር ሁሉ ነገር ያመቻቻል እና አራት ወር ምናምን እናቴ አብራኝ ነበረች ወንድሜም ነበረ ወንድሜ ይመላለሳል አባቴም እንደዛው ግን አብራኝ የምትውለው የምታድረው አብረን ነው ጸበል ምን ሄደው ምናምንና ከእናቴ ጋር ይሃል እናቴ ከባድ ነው በርግጥ በዚህ ድሜ ትንሽ ብቻ ከባድ ነው የእናቴ ስሜት እናቴ የምትሆነው ነገር ለኔ ምናምን አባቴም ይመጣል ወንድሜም ሪምም ሌሎች ማቲ ሃና ጓደኞቼ ይመጡ ነበር እግዚአብሔር ይመስገን እናቷም በጣም ተሰቃይታ ነበር አብራ እናቷም ልክ በቃ በቃ ወደ እሷ ተጠግታ ነበር ሙስት ማለት በቃ ወደ ላይ ወደ ታች ስትል እዛ ማብራ በነበረች ሰዓት ሌላ ገጽታ ውስጥ ነበሩ ብቻ አልሐምዱሊላህ አልፏል እሱ ሁሉም ነገር አልፎ ተምራበታለች እና በጣም ብዙ ነገር ደግሞ ተለውጣ ነው የመጣችው ብዙ ትምህርቶችን አግኝታለች ማለት ነው ማለት ሰው ምን ያክል በሃይማኖቱ የትርስ ነው መጓዝ የሚችለው ማለት በፊት ላይ ምንም እውቀቱ አልነበረኝም በርግጥ ግን የሆነ ስለ ሃይማኖቴ አንድ ነገር ከበፊቱ የተሻለው ቅበታለው ምለውም ያቀን ነው ማስለው ነው ፈጣሪ መስከን እግዚአብሔር ነው ብዙ ቦታ ነበርኩኝ ጸደኔ ማርያም ጅሩ ነበርኩኝ ያው ከጅሩ ጎ አጠገብ ደግሞ ጫለሚት ጊዮርጊስ የሚባል ገዳም አለ እዛ ነበርኩኝ ለመጨረሻ ጊዜ ማለት በቃ ድኜ ወጣሁት ግን ኩኬለሽ ማርያም ነው ደብረ ብርሃን እና ከዛ ነው ወጣሁት ቀኑ ናሴ 17 ናሴ 16 አይደል ያመት የሚከበረው እና በነጋታው ማለት በቃ ያ ቀን ትልቅ ነገር ነው ለኔ ቦነስ ግን በቃ ብቻ በነጋታው ነው የወጣሁት በዚህ ሁሌም እሱን ሳስብ መጀመሪያ ቀን ያየኋትን እይታ አረሳው ያው ገዳም ነው ያለችው ብዙ ነገሮች ተቀያይረው ነበር ድንብሽብሽ ናት አሁንም ግን ያኔ ደግሞ በቃ ከስታ ምናምን ነበር እና ማለት አይቻት በማላውቀው ሁኔታ ውስጥ ነው ያየኋት በጣም ከባድ ነበር በቃ ብዙ ማለታችንም ስለዚህ ብቻ በጣም የሚያስጠለ ጊዜ ነበር ለኔ እሷ ባለመኖሯ እኔ ራሴ ላይ በጣም ብዙ ነገር ነው በቃ እንደ እሷ ብስኖር እንደዚህ ያልሆነ መላቸው ነገሮች በሙሉ ሆነዋል እና ብቻ ያስጠላ ነበር ያኛው ፈር እኔ ብዙ ጊዜ ማንሳት አልፈልግም እሷ ማስረሳው ምናምን እኔም ማረሳውን በርግጥ ግን የሆነ ማውራት አልፈልግም ያው ሄር ነበረ በየጊዜ በስልክ በተለይ በየቀን ነበር የምደውላት እሷን ብዙ ጊዜ አላገኛትም በእናቷን በማካኝነት ነው መሄድ በማልችልበት ሰዓትም ቤት የሄድኩ እናቷን ጠይቅ ነበረ እሷ ብቻዋን ነበረ እዛ የገባችው ከባድ ነበር በእርግጥ ግን ሰው እንዴት ጓደኛዋ እንደዚህ ያደርጋል ጓደኛው ላይ ከባድ ነው እኔም አላደርገው ነገር ሰው እንዴት በእኔ ላይ ያደርጋል ማለት ጓደኛ የምትለው ሰው ራስህን ነው የአንተ ማንነት ነው እዛ ሰው ላይ ያለው አይደለም እና እኔ እንደዛ አደርጋለሁ ወይ ጓደኞቼ ላይ የሚለውን ሳስብ ከባድ ነው የጓደኛህን ክፉ መመኘት እንጃ ከባድ ነው በርግጥ ግን ያው እግዚአብሔር ልቦና ይስጣቸው ፈጣሪ ልቦና ይስጣቸው ማስተዋሉን ይስጣቸው ሌላ ምን ይላል ማለት አልተቀየምኳቸው ከሰው ላይ እንደ ምን እኔ ተቀየምኳቸው አው ማለት እዛ ቦታ ላይ ስትሆኚ ብዙ ነገር ትማሪያለሽ ድህነትም ያለው እኮ ያንን ሰው ይቅር ስትለው ነው ምትድነው በዛ ሰው ቂም ይዞ ጸሎት ሳል ይዞ ስርቆት አይደለም ይባላል እና በእውነት ቂማ ሊያስኩባቸው በጣሪ ቅር ይበላቸው እኔም ቅር ብያቸዋለሁ ቤተሰብ የማያውቀው ነገር እኔ እና ብቻ ያለው ቤተሰብ የማያውቀው ነገር ብዙ ነገር እኮ አለ አይደል ቤተሰብ የማያውቀው በቃ ቢያውቁ ነው አላውቅም ተናገር ጥሩ ነው
እንዴ ብሩማ ምንም ያውቁታል ቤተሰብ ማያውቀው ቤተሰቦቻችን ማያውቁት ለናችሁ ብቻችን ያደረግነው ነገር እስቲ ምንም ማያውቁት ወይ ታሪለ ምንም ይለው ያው ያውቃል ነው አንድ ላይ ሆነን ያደረግነው ትልቁ ነው የማትረሽ ነው እኔ ጀማሪ አላስተውል ፍንጭልስተሽ እሺ አብሲኒያ ነው መዳን ያለም እየተማረ እዛ ጁስ ቤት ወይኔያቸው አትክልት ጁስ ምናምንና ብዙ ጊዜ እንገባለን ነው ከገባን ቢንቶ ግማሽ አርገን ነው የምንሄደው አይደል ጁስን ተቀመጠ ማለት ነው ቴብል ላይ ቢንቶ እና ያልቃል ከጁሱ በላይ ቢንቶ ቀልቡ ላይ ቀልብ ሊያልቀው ይችላል ከዚህ በኋላ የትም መግባት አንችልም እሺ ለዋሸሽ የምችለው የማልነግርሽ ነገር ቦታ የት ደረሽ ስላት ገና ከቤት ሳትወጣ እዚህ ቦታ ላይ ነው አንተላልች ካሽዋት ምንድነው መልሽ ሰላም ነገር አይቆጠር እኔ ሰራው የምትወጁ ምግብ እና ደግሞ የሚጣፍጥሽ በዘውግ በደንብ አችልም እኮ መስራት ግን የምትሰራው ምግብ ሊጣፍጥልኝ እሷንሽ ማስችለው ማሪ እኔ ምግብ እችላለሁ ካንቺ እችላለሁ ግን ማለት ሁሉም ምግብ ይጣፍጠኛል በጣም ይጣፍጥ ምን አታስቀይሽ ለምን እኮ ነው የምሬን ነው ሁሌ ነው እኮ ምልሽ ደሞ የነ ቀለል አልሽም ትሰሪ እናምን ብዙአች ይቅርታ እንግዲህ በጣም ነው ማዝ ግን ሁሉ አንቺ ሸት ነው ምትይ አይደለም ወላክ የምር አይደለም የግን ያል በቃ ነው ወድጆ ነው የምበለው ግን አይጣፍጥም አይደለም እኮ በጣም ጎበዝ አይደለሽ ወላክ እኮ ነው ሶሲ እይ ማንም ያቀመው በጣም ነው ማለት እሺ እኔ በጣም ወድጄ የምሰራው ነገር ስራሽ ዲዛይነር ነኝ ልብሶችን ዲዛይን አደርጋለሁ ሰራለሁ ይሄን ልብስ ሷነች እየሰራችሁ የኔ ነው የሷነ አዎ በጣም እና ስራዬ በጣም ወድጆ ነው የምሰራው ደስ ይላል የምሰራው ስራ ደግሞ እሱ ነው ፈልጌውም ብዙ በቃ ለመማር ሰብ በጣም አሳምኝ ምናምን የተማርኩት ትምህርት ነው ስሰራውም ደግሞ በጣም ደስ ይላል የምሰራው ግን ቻሌንጅ እንኳን ቢኖረው የሆነ ሳልሰለች ምናምን በፍቅር የምሰራው ስራ ነው እና እሱ ነው ወንድ ልጅ ሲታወቀኝ ምን ብሎ ቢታወቀኝ ደስ ይለኛል አላቅም ለዚህ መስፈጥሽ እሺ ግን ያው የማይንቀጃ ይሆናል ቀዝቃዛ ያልሆነ የሆነ በቃ በጣም ደስ እንደሆነ የሆነ አነጋገር ረጋ ያለ ምናምን ልክ ለራስሽ ነው አይ ብቻ እንደዛ የማይቸኩል ነገር ያው ፍጥን የማይል ረጋ ነው አይደል እኔ ይሁን ነገር ይደርስብኝ ማንጋ ልደውል ይችላል ምን ይገኖ ከቤተሰብ ቀድሞ ማለት ነው የት ተምረለው ወይኔ ከባድ ጥያቄ በጣም ከባድ ጥያቄ ነው ስማቸው ነው ቆም እንጂ ልቃቸው ስማቸው ያለቀው አታቂው ሲዲያ አዎ እሷ ብሬን ተማርንበት ነው እሺ እና ተሰፈረ ይሄን ተሬት የተማርኩት እዚህ ነው እናንተ ተሰፈረ ያለው ስም የለው እኔ አላቀውም ስም አላቀውም ብቻ እንቁላል ፋብሪካ ስም አላቀውም እሺ ይሁንሽ አፍሪካ እዛ ብቻ ነው ተማርሽ ለትምህርት ቤት ከራሴ ማልወደው ወይም ይሄ ነገር እንደዚህ ሊሆን የሚል ከራሴ መጣለው ነገር ነው ምንዋንም ነው ማጣለው የለም አዎ ነገር የሚወደው እሺ ማልደረድርባቸው ሶስት ነገሮች ማትደረድርባቸው ሃይማኖትሽ ቤተሰቦችሽ እና እኔ አዎ ልክሽ የማይሳካልኝ ነገር ላደርገው ወይ የማይሳካልኝ ወይ አረጋዋለሁ ብዬ ያልተሳካልኝ ነገር እስካሁን የለም ሁሉንም ነገር ነው ማለት አደርጓለሁ ያለችው ነገር በሙሉ ታደርጓለሽ ታስተካክላለሽ በዚህ በጣም ነው መኮራባትና ግን ሁሉ ያደርጓለሁ ብላ የማይስተካከላት አንድ ነገር አለ ሴቪንግ ዶክተር ግን ነገርውላ እሱን ብቻ ነው ማለት ግን ኮርኮርት ላለሽ ማለት ነው ሁሉ ግን አይስተካከላት ታያታድርኪ ወይ ቀንሽ የሚልሽ አንድ ነገር አለ እንዴ ሁሌ ነው የሚልሽ አታድርኪ ቀንሽ የሚልሽ ማለት ያው ራስሽ የሚጎዳ ነገር ብዙ ሰው አትመኝ አይደል አዎ ሰው ወመንኩ ግድ ነው ግን በጣም ሰው ታምናለች በጣም በቀላሉ እና እሱን አታድርጊ ይላታለው ባለማሮጋም አይተዋለች የሆነችው እና አታድርጊ የሚልሽ እሱ ነው ብዙ ሰው አትመኝ እና የዋህነትሽን በጣም ቀንሽ ጎጅብኛለሽ ከተጎዳሽ ደግሞ ታውቂያለሽ እኔም ይጎዳለው ሁሉም ሰው ያምናል በርግጥ ግን ጓደኛ ሲሆን ደግሞ ይበልጥ ታምናለህ ሰው ግን እሷ ይታወቃታል መሰለኝ የሆነ በጣም ብዙ ሰው እንዳላምን ምናምን ብዙ ጊዜ ትነግረኛለች ብቻ አሞኝ ገዳም ገባው ማለት ነውና
ብዙ ገዳም ነበርኩኝ ላንድ አመት ከባር ነበር ግን እግዚአብሔር ይመስገን አሁን እዚ ማለት በቃ አሁን ደና ሆኜ ወጥቻለሁ ምናምን እናም ደሞ ይሄ አመጥፎ ነገር በጣም ብዙ ነገሮችን አስተምሮኛል ትክክለኛ ጓደኞቼ ማን እንደሆኑ አውቀበታለሁ አንደኛው አስዋለች ሁሉ ጊዜ ሲደላ ብዙ ሰው አብሮ ይሆናል ማለት መልካም ነገር ሲኖር ሁሉም ሰው ከጎን ይሆናል አይደለም ጓደኛ ባዳም ቢሆን ግን በመጥፎ ሰዓት ግን አብሮ የሚሆነው ሰው ጥቂት ነው እና የሷ ደግሞ ይለያል ከእንቅልፌ ስነሳ ማድረግ የሚያስደስተኝ ነገር ወይም በቃ ቀኔን ብሩህ የሚያደርግልኝ ነገር ሲላስታስኛ ቤት አደረግሽ እናንተ ቤት አደረግኩ ጊዜ አላረኩትም ጸሎት ጸሎትማ ከሱ ሌላ ገደል ነው ጸሎት ከሱ ሌላ ቀንሽን ብሩህ የሚያደርግ ነገር መደወል ኦፍኮርስ ግን ከሱ ውጪ አንቺ ጋር መደወል ነው ጸሎት ማድረግ የማይቀር ነገር ነው አንድ አለ ግን አታውቂም ፀሐይ ስትወጣ ማየት አዎ በጣም ናቹራል ነው ስት ፀሐይ ስትጠልቅ ማየት በቃ በጣም ደስ የሚል ናቹራል በጣም አድናቂ ናት እና መንገድ ላይ እንደሚሰጥት ምናምን ካይ ታስቆመኛለሽ ማለት ነው ይሰዋል ፎቶታ ልሰጥሽ ነው ወደ ላይ ወደ ታች ያሽ ነው በጣም አዎ ልክልሽ ግን እና አላውቅም እንደምትወጂ አውቃለሁ ግን ቀንሽ እንደዚህ ብሩህ እንደሚያደርገው አላውቅም አዎ እንዴት ነበር የታወቀ ከነ አመተ ምህረቱ 2008 አቢሲኒያ ትምህርት ቤት ቀን 24 ጥቅምት ምን ሳደርግ አናድጃለሁ በጣም ተናደኝ ታረፍዳለች ስታረፍ ታናደኛለች በጣም ሌት ትሆናለች አትፈጥ ነገርሽ ያናደኛል ጓደኝነት በጣም ትልቅ ነገር ነው ብዙ ዋጋ የሚያስከፍል ነገር ነው ጓደኝነት ማለት ይለያያል ያስባለው እንደ ሰው አላውቅም አሁን ሳሁን ላይ በተለይ በጣም ከጓደኝነት አልኳል ግን ጓደኝነት በጣም ትልቅ ነገር ነው መደሰት ብቻ አይደለም እንደውም እኔና እሷ ብዙ ጊዜ ፐብሊክ ላይ ጓደኞቻችን ጋር ምናምን ስንገናኝ የምትስቀዋን ሶሲ የምትስቀዋን ሊም ምናምን ነው የሚያውቁት ሌሎች እኛ ግን ውስጣችን ያለው በቃ ምንም ነገር ጥሩ ነገር ብቻ ሳይሆን መጥፎ ነገሩንም አብረን ነው የምንጋፈጠው አብረን ነው የምናሳልፈው እና እኔ ጓደኝነትን በሶሲ ነው ያየሁት የምር በቃ ራሴን ነው የማየው ማለት የሆነ ብቻ አላውቅም በቃ ለጓደኛ ብለህ የምታደርገውም ነገር አብረህ የምታደርገውም ነገር ሁሉም ነገር ለራስክ ነው እና ጓደኝነት በጣም ትልቅ እኔ በተለይ ለጓደኝነት በጣም ትልቅ ቦታ ነው በጣም ብዙ ነገር የምትማርበት የምታሳልፍበት የሆነ ከሌላ ፋሚሊ መተህ ግን አንድ የምትሆንበት ነገር በጣም ብዙ ዋጋ የምትከፍልበት በቃ ውድድር ውስጥ የማይገባ ነገር ነው እና ደግሞ ሁሉም ሰው እንደ ሰው ሳይነጓሪ ምን አይነት ጓደኝነት ይስጣችሁ ጓደኝነት ጓደኝነት ምን ማለት ነው ጓደኝነት ማለት ሪ በእውነት እንጃ ሪም የጓደኝነትን ትርጉሙን ፍቺውን ያየሁት በሪም ነው ደስታም ሀዘንም ችግርም ሁሉም ነገር ያየሁት እንደ አይነትም ጓደኝነት ለካ አለ እንደ ብዬ ያስተዋልኩት እና የተገነዘብኩት በሪም ነው ማለት ሁሉም ሰው ጓደኛ ይመስለኝ ነበር ሁሉም ሰው ከሁሉም ሰው ጋር ጓደኝነት መመስረት የሚችል ይመስለኝ ነበር ግን ጓደኝነት ለተመረጡ ሰዎች ብቻ ጅግ በጣም ኪዩት እሱም ትንሽ ነው አይደል ጅግ በጣም ነው የምወድሽ የማከብርሽ የማስተብልሽ እና በቃ ሌለኝ የመውደዴን መጠን ለመግለጽ ማለት ነው እህቴ ብላት ከዛም በላይ ነች ጓደኛዬ ብላትም እንደዛው በቃ ያ ነገር እሷን ነው እና በጣም ነው ሞድሽ ነው እኔም በጣም ነው ሞድሽ ስታቂያለሽ በጣም ነው ሞድሽ የሆነ እምነት አንዳንድ ጊዜ ለማካበድ ወይም ለማጋነን አይደለም እሷ የሆነ ነገር ሆና እሷ ከሚከፋት የምር ያ ነገር እኔ ላይ ቢሆን ይቀልል የምር እና እኔ ደግሞ አይቼዋለሁ ያላንቺ የሆነ ከፍቶኝ ተበሳጭቼ ግን ተስፋ ቆርጬ እንኳን ስደውልላት ሙሉ ለሙሉ ነው የምትቀይር ሙሉ ለሙሉ ማለት ነው እና እኔ በጣም ነው ሞድሶ ሲሆን ስኔ ያላንቺ እንጃ አላውቅም ምንም ነገር ማለት ደስታውም ደስ አይለኝም አዛን ጭራሽ መወጣት አልችልም እና ጓደኛዬ በጣም ነው የምወድሽ ያው የራስ ሰው ይመሰገን በተለይ በጓደኞች መሀል ቴንኪዩ የለም ግን ደስ እንድታውቂው ያህል ውስጥ የሚገልጽልን በጣም አመሰግናለሁ ሲ ጠገቢ ስላለሽ በጣም አመሰግናለሁ በጣም ወድሻለሁ
በዚህ አጋጣሚ አሁን ኢንስታግራም ላይ ልብስ ኦርደሮችን መቀበል ጀምሬያለሁ እና ፔጅን ከታች አስቀምጥላችኋለሁ እዛ ላይ ከታች ፎሎ አድርጉኝ ማዘዝ የምትፈልጉትን ድሬሶች ኦኬዥን ሊሆን ይችላል ኖርማል ዴይ ቀሚሶች የምትፈልጉትን ማዘዝ ትችላላችሁ በ15 ቀን ውስጥ ይደርስላችኋል እና ፈገግታ ሪአክት ኖ ሾው ላይ ይሄን ሁሉ ሰዓት ስለተከታተላችሁ በጣም እናመሰግናለን ፈገግታ ሪአክትን ላይክ ሰብስክራይብ ማድረግ እንዳትረሱ እናመሰግናለን።